ሰላም እግዚአብሔር ይብዛላችሁ። እንዴት ናችሁ? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። እናንተም ሰላማችሁ በክርስቶስ ብዝት ትረፍረፍ ይበልልኝ። ሰላም ለሀገራችን ለኢትዮጵያ፣ ሰላም ለሕዝባችን፣ ሰላም ለሁላችን ይሆንልን እያልኩኝ ለዚህ ዩቱብ ቻናል ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ ትሆን ዘንድ ጋብዛችኋለሁ። የነበራችሁ ደግሞ ላይክ ሼር ማድረጋችሁን እንዳትረሱ። እንዲሁም ደግሞ ቪዲዮውን ከወደዳችሁ ይጠቅማል ብላችሁ ካሰባችሁ ለወዳጅ ለዘመድ ለጓደኞቻችሁ ሼር ማድረጋችሁን አትርሱ። እንዲሁም ደግሞ ሀሳብ ካላችሁ ኮሜንት ላይ ጻፉልኝ ማለት እወዳለሁኝ። እስካሁንም አብራችሁ ስላላችሁ ስለምትሰጡኝ ሀሳብ አስተያየት ሁሉ ከልብ አድርጌ አመሰግናለሁኝ። ዛሬ ደግሞ በብዛት እንደምታውቁት ግጥም እወዳለሁኝ። ግጥም ይዤላችሁ መጥቻለሁ። ግጥሟ ግን በውስጧ እጅግ በጣም ብዙ ስንኞች አሏት። እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁኝ። ወደ ግጥሙ እሄዳለሁኝ። የቀበሮ ጸሎት። እባክህ አምላኬ ብትሬን ቀባና እኔም ልወዝወዘው የሙሴን ጎዳና፣ ያለአንዳች ፍርሃት ያለምንም ችግር ባህሩን ከፍዬ ህዝቤን እንዳሻግር። እባክህ አምላኬ በትሬን ቀባና እኔም ልወዝወዘው የሙሴን ጎዳና፣ ያለአንዳች ፍርሃት ያለምንም ችግር ባህሩን ከፍዬ ህዝቤን እንዳሻገር። አቤት የኔ ጌታ ይህም አያረካም፣ በቃልህ ታምኜ ከሆን ሁሉህ መልካም። ለእኔም ፍቀድልኝ የአብርሃምን ምልክት ከምድር አሸዋ ዛሬ እንዲበረከት። አቤቱ ምን ልሁን ይህም አልጠቀመኝ፣ እስቲ እንደ ዮናስ ህዝብ ፊት አቁመኝ። ትንቢቴን ሰምቶልኝ ሀገር ይተራመስ፣ ሰው እህል ይጹም ከብቱም ሳር አይቅመስ። ይህም አያረካም ይልቅ እንደ ዳዊት አንተን በሚፈራ በብዙ ሺ ሰራዊት። ዙፋኔ ተከቦ በደስታ እንዳመልክህ የዚህን ሰው ኮከብ አውጣልኝ ባክህ። ዙፋኔ ተከቦ በደስታ እንዳመልክህ የዚህን ሰው ኮከብ አውጣልኝ ባክህ። አደራህን ታዲያ ጭንቃት ትወድም ነፍሴ፣ ልመናዬን ሰምተህ ካደረግክኝ ሙሴ። መከራውን ማረኝ የአርባ ዓመቱን ስደት፣ በሲና በረሃ መራ መጠማቱን። ነቢይ ዮናስ አርገህ ስትፈጥረኝ የባህሩን ፍዳ ያሳውን ሆድ ማረኝ። ነቢይ ዮናስን አርገህ ስትፈጥረኝ የባህሩን ፍዳ ያሳውን ሆድ ማረኝ። አብርሃምን ሆኜም በደስታ ሳመልክህ ልጅህን እረድልኝ አትበለኝ እባክህ። የአብርሃምን ሆኜም በደስታ ሳመልክህ ልጅህን ረደው አትበለኝ እባክህ። የዳዊትን ኮከብ በእኔ ላይ ሲወጣ አምላክህ እባክህ አምላኬ ጎዶልያስ ሲምጣ። የዳዊትን ኮከብ በእኔ ላይ ሲወጣ እባክህ አምላኬ ጎዶልያስ ሲምጣ። ይህንን ይመስላል እንግዲህ። እጅግ በጣም ብዙ ነገሮች አሏት። እግዚአብሔር አምላክ የአብርሃም አምላክ ሀገራችንን ሰላም ያደርግልን። በሌላ ቪዲዮ እስከምንገናኝ ድረስ እናንተም በያላችሁበት ሰላማችሁ ብዙ